ይገልጻሉ። በስካውኑ ጉዟችን የተመዘገቡ ጥይቶች በህዝባችን ዘንድ ያጫሩ ተስፋ እንዳይጨልም ይበልጥ ለመስራትና ለመታገል ተነሳሽነትና ቁርጠኝነት ሊያላብሱ የሚችሉና የሚያጓጉ ሆነው ይገኛሉ። በሌላ በኩል የተጀመረውን የድገትና ትራንስፎርሜሽን ስራዎቻችንን የሚፈታተኑ ችግሮች ያጋጠሙን መሆኑ ተገምግሟል። ስለሆነም የተጀመረውን የጸረድነት ትግልና ፈጣን ልማት አጠናክሮ በማስቀጠል የህዝቡን ፍታይ ተጠቃሚነት የማረጋጋት ጉዳይ ከምን ጊዜውም በላይ የሞት ሽረት ርብርብ እንደሚደረግበት አቅጣጫ ተቀምጧል። በተለይም የወጣቶችንና የሴቶችን ተጠቃሚነት በማረጋጋት መሰረታዊ ለውጥ ለማምጣት ርብርብ እንደሚደረግ ተወስኗል። ወጣቶችን በልዩ ሁኔታ ተጠቃሚ የሚያደርግ ዘርፈ ብዙ ስራዎችን መስራት እንደሚያስፈልግና ልዩ የወጣቶች ፈንድ በማቅረብ ጭምር ርብርብ መደረግ እንደሚገባው አቅጣጫዎች ተቀምጠዋል። የተከበራችሁ የክልላችን ህዝቦች፣ ባለፉት አመታት በባዴን አመራር ሁለንተና የለውጥ ፍላጎታችሁ እንዲረጋገጥላችሁ ያሳደራችሁ ተስፋና ድርጅታችን ከድክመቶች እንዲወጣ የነበራችሁ ተሳትፎ ከፍተኛ እንደነበር ማዕከላዊ ኮሚቴያችን ይገነዘባል። አሁንም ባዴን የክልላችን ህዝቦች የሚጠብቁበትን ለውጥ ለማምጣት በተለይም በክልሉ ኢንዱስትሪ የሚመራው ኢኮኖሚ ከመገንባት አኳያ ጠቃሚ ሚና በመጫወት ረገድ የነበሩበትን ጉድለቶች ገምግሞ በአዲስ የለውጥ መንፈስ ለመታገል ልዩ ልዩ አቅጣጫዎችንና የመፍትሄ ሀሳቦችን አስቀምጠዋል። በመሆኑም የክልላችን ህዝቦች የባዴን ማዕከላዊ ኮሚቴ ባስቀመጠው አቅጣጫ መሰረት ተስፋችሁን ይበልጥ በማጠናከር ተጠቃሚነታችሁ እንዲረጋገጥ ከባዴን ጎን እንድትሰለፉ የባዴን ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የሀገራችን ህዝቦች፣ የአማራ ህዝብ በክልሉ ውስጥና ከክልሉ ውጪ በአስቸጋሪ ወቅቶች ሳይቀር ከሌሎች ብሔሮች ብሔረሰቦችና ህዝቦች ጋር በመከባበርና በአንድነት የመኖር አኩሪ ባህል ያዳበረ ህዝብ ነው። የአማራ ህዝብ በቀደሙት ጊዜያት እንደ ሌሎቹ የሀገራችን ህዝቦች ሁሉ አስከፊ ድህነት ያጎሳቆለው ሲሆን ባለፉት የለውጥ ዓመታት ከድህነት ለመውጣት ርብርብ እያደረገ ይገኛል። በሀገራችንና በክልላችን ለተረጋገጡ ለውጦች በባዴን የሚመራው የአማራ ክልል መንግስትና ህዝብ የበኩላችንን ድርሻ ያበረከትን መሆኑን እናምናለን። አሁንም በጋራ ለምንገነባት ኢትዮጵያ ሀገራችን ባዴንና የአማራ ክልል ህዝቦች የሚጠበቅብንን ሁሉ ለመወጣት ያለንን ዝግጁነት እየገለጸን አብሩነታችንን እንድናጠናክርና አንድነታችንን የሚያላሉ ማናቸውንም ተግባራት እጅ ለእጅ ተያይዘን በጋራ እንድንታገል የባዴን ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የባዴን አባላት፣ ድርጅታችን ባዴን አንግቦ የተነሳውን ህዝባዊና አብዮታዊ ዲሞክራሲ ዓላማ ሊያሳካ የሚችለው ምልአተ ህዝቡን በማሳተፍ የድርጅቱ አባላት ግንባር ቀደም ሚናቸውን ሲወጡ እንደሆነ ግልጽ ነው። አሁን የምንገኝበት መድረክ የድርጅታችን አባላት ጽናት፣ ቁርጠኝነትና ህዝባዊ ወገንተኝነት በእጅጉ የሚፈለግበት ነው። በመሆኑም በግምገማው በተቀመጡ አቅጣጫዎች መሰረት የህዝባችንን አንገብጋቢ ችግሮች በመፍታት የለውጡን ቀጣይነት ለማረጋገጥ በሚደረገው ዘርፈ ብዙ ትግል ግንባር ቀደም ሚናችሁን እንድትጫወቱ ማዕከላዊ ኮሚቴው ጥሪውን ሲያቀርብ በሙሉ እምነትና ከታላቅ አደራ ጋር ነው። የተከበራችሁ የክልላችን አርሶ አደሮች፣ በድርጅታችሁ ባዴንና በክልሉ መንግስት መሪነትና ድጋፍ ባለፉት ዓመታት ምርትና ምርታማነታችሁን በማሳደግ ክልላችንንና አገራችንን ከድህነት ለማውጣት ባደረጋችሁት ርብርብ ድህነት መረታት እንደሚችል አስመስክራችኋል። ይሁን እንጂ ድህነት አሁንም ዋናው ጠላታችን በመሆኑ ባዴን ምርትና ምርታማነታችሁን በማሳደግ የጀመረውን የለውጥ ጉዞ እውን እንዲሆን ካሁን ቀደሙም በላይ ጠንካራ አመራር ለመስጠት የተዘጋጀ መሆኑን እያረጋገጠ የተለመደውን ታታሪነታችሁ እንድትቀጥሉ ባዴን ጥሪውን ያስተላልፍላችኋል። የተከበራችሁ የክልላችን የመንግስት ሰራተኞችና ምሁራን፣ ባዴንና በልማታዊ መንግስታችን አመራር የክልላችን ህዝቦች የልማት የሰላምና የዲሞክራሲ ተሳታፊነት ተጠቃሚ ለማረጋገጥ የመንግስት ሰራተኞችና የምሁራን ሚና ከፍተኛ ነው። በክልላችን ለተመዘገቡ ለውጦች የበኩላችሁን ድርሻ የተወጣችሁ መሆኑ እንደተጠበቀ ሆኖ በመንግስት ተቋሞቻችን ህዝቡን የሚያማርሩ የአገልግሎት አሰጣጥ ችግሮች እንዳሉ በግምገማችን አረጋግጠናል። ያለንበት ወቅት በጥናትና ምርምር ላይ የተመሰረተ አቅም የሚጠይቅ በመሆኑ በክልላችንና በአገራችን ሁለንተና የለውጥ አጀንዳ ላይ የምሁራን ተሳትፎ ወሳኝ ቢሆንም የክልላችን ምሁራን ተሳትፎ በማረጋገጥ ረገድ የሰራነው ስራ አጥጋቢ እንዳልሆነ እንገነዘባለን። ከዚህ አኳያ የክልላችን ህዝቦች የሚያስመርሩ ችግሮችን በመቅረፍ ተጠቃሚነታቸውን ለማረጋገጥ በሚደረገው ዘርፈ ብዙ ጥረት ሚናችሁ እንድትወጡ የባዴን ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የሀገራችንና የክልላችን የጸጥታ አካላት፣
ባለፉት አመታት መንግስትና ህዝብ የጣለባቸውን የክልሉን ሰላም የማስከበር ተልዕኮ ለመወጣት ያደረጋችሁትን ጥረትና ባስቸጋሪ ወቅቶችም የህይወትና የአካል መስዋዕትነት በመክፈል ጭምር በክልላችን ሰላም እንዲከበርና የህግ የበላይነት እንዲረጋገጥ ለተጫወታችሁት አኩሪ ሚና ድርጅታችን ከፍተኛ አክብሮትና አድናቆት አለው። በመሆኑም በክልላችንና በአገራችን የተጀመረውን የለውጥ ጉዞ አጠናክሮ ለማስቀጠል ህዝቡን አክብራችሁ ለህዝቡ ሰላምና ደህንነት የሚጠበቅባችሁን ሙያዊ ግዴታ እንድትወጡና ወቅቱ የሚጠይቀውን መስዋዕትነት ለመክፈል ህዝባዊ ወገንተኝነታችሁና ዝግጁነታችሁን በድጋሚ እንድትረጋግጡ የባዴን ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የክልላችን ወጣቶች፣ ባዴን የነጋገር ተረካቢና የለውጥ ዋና ኃይል መሆናችሁን ያምናል። ባዴንና እሱ የሚመራው የክልላችን መንግስት ባለፉት አመታት የወጣቶች ሁለንተናዊ ተሳትፎና ተጠቃሚነት እንዲረጋገጥ የተለያዩ ተግባራት ያከናወነ ቢሆንም ተፈላጊው ለውጥ እንዳልመጣ ይታወቃል። ከዚህ አኳያ የተጀመሩ የልማት ውጤቶችን በመጠበቅ ተገቢ ጥያቄዎች በህጋዊና ሰላማዊ መንገድ ብቻ በመጠየቅ ድርጅትና መንግስት ያስቀመጧቸው የችግር መፍቻ አቅጣጫዎች ተግባራዊ እንዲሆኑ በግንባር ቀደምትነት በመሳተፍ ጥቅማችሁን እንዲረጋገጥ ግንባር ቀደም ሚናችሁን እንድትጫወቱ የባሬን ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ በየደረጃ የምትገኙ የዲሞክራሲ ተቋማትና የህዝብ ማህበራት፣ ድርጅታችን ባዴን በክልላችንና በአገራችን ዲሞክራሲያዊ ስርዓት እንዲጎለብት ለዲሞክራሲ ተቋማትና የህዝብ ማህበራት አስፈላጊውን ድጋፍ ለማድረግ አቅጣጫ ያስቀመጠ ሲሆን ተቋማዊ ነጻነታችሁን በመጠበቅ በክልላችንና በአገራችን የዲሞክራሲ ባለ እንዲጎለብት የህዝባችን ዲሞክራሲያዊ አንድነት በማጠናከርና አስተማማኝ ሰላም እንዲሰፍን እንዲሁም ህብረተሰቡ የሚጠቀምበት ፈጣን ልማት እንዲረጋገጥ የክልላችን ህዝብ የጣለባችሁን አደራ በመወጣት የሚጠበቅባችሁን ሚና እንድትጫወቱ የባዴን ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ ከክልላችን ውጪ የምትኖሩ የአማራ ብሔር ተወላጆች፣ በአገራችን ከክልላችን ውጪ በሚሊዮኖች የሚቆጠሩ የአማራ ብሔር ተወላጆች እንደሚገኙ ይታወቃል። ከዚያ አኳያ ባለፉት አመታት ባዴን ህገ መንግስታዊ የፌዴራል ስርዓቱ በፈጠረልን መልካም እድል በመጠቀም አገራዊ አንድነት እንዲጠናከርና ከህትና ከአ